አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞ ነው እንዲያቀር የሚያግዝ አለኝ ታየመጣ ነው ኦቪድ ቤቶች ባንክ አክሲዮን ማኅበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መሥሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመቶ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 0904151411 ይደውሉ ወይም ኦቪድ ቤቶች ባንክ ኮም ላይ ያገኙናል ሕልሞን ኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ ይህ ከዓለምነህ እንስማ ፕሮግራማችን ነው ከዓለምነህ እንስማ ማለት ሌላ መሆን ሌላ ዱባና ቅል ለየቀል ጆ ባይደን በዚህ ውጥረት ውስጥ ነው ያሉት አለም አንዳንድ ተመልካቾቻችን የአሜሪካ ምርጫ ላይ እንደዚህ በትኩረት የምሰሩት ለእኛ ምን ፋይደ ያለሁ ምን ጠብ የሚል አለው እያሉ ነው እስኪ እንደው ይሄንንም ማጠቃለህ ማለት ሌላ መሆን ሌላ የሚለውንም ብታብራራለን ጥያቄው መጠየቁ አግባብ ነው ያው በየጊዜው ስቴት እየሰጠንበት ልንሄድ አንችልም ግን የአሜሪካ ምርጫ ኢትዮጵያም ከአለም የተገለደች አደለችም አለም አቀፋዊ የተጽኗል ያም አለም አቀፋዊ ተጽዕኖ ዝም ብሎ ተጽዕኗል እጣፍንታን ሁሉ የመበየን አቅም አለ ስለዚህ በዚህ ተነሳ እና በተለይ ይህንን እስካሁን ለማየት ያልቻለ ሰው ካለ የሚያስቀርም ነው አሁን በአሜሪካ ምርጫ ላይ የሚወዳደሩት ጆ ባይደን እና ዶናልድ ትራምፕ በኢትዮጵያዊነት አይን ስታያቸው በውል በተግባር የተረጋገጠ አሻራ አላቸው ቢያንስ ለማንኛውም አድማጭ በሚታይ መልኩ ምትለኝ ለምሳሌ ዶናልድ ትራምፕ ለምንድን ነው ግብፆች ይህንን ውዳሴ ግድብ በቦም የማይመቱት በማለት አድርጉት ይሄ ኮ ማለት አለም አቀፍ አሜሪካ አሜሪካ ነች የአሜሪካ መሪ አድርጉት ከኋላችሁ ነን የማለት ያክል ስለዚህ ይህን ሲናገሩ ኢትዮጵያ የሚባል አገር ኢትዮጵያ የሚባል ህዝብ በደዚህ የሚል ነገር በቻቸው ውስጥም አልነበረም ድ ነው አልነበረም እና በወቅቱም ዶናልድ ትራምፕ ልዩ ባህሪያቸው አምባገነኖችን ያፈቅራሉ ኦቶክራቶችን ያፈቅራሉ ተብለም በዲሞክራቶች የዘመቻ የሚከፈትባቸው አንዱ የሚወዷቸው ለምሳሌ ቪላዲሚር ፑቲንን ብቻ አልነበር እና ዲሲፕሊን ግን ብቻ አልነበረም እግራችን ጠንቅቅ እያይዘው የሚመሩበት ሁኔታ እያሉ የአብደልፈታ አልሲሲ ነው የግብፁ ጀኔራል ነው ሰው እንደ አንድ ኢትዮጵያዊ ሆነ እንደ አንድ በኢትዮጵያዊነት የሚያምን ገብተዋል እንደ አንድ ኢትዮጵያዊነት ለእያንዳንዱ ኢትዮጵያ የተሰጠ ጸጋ ነው ብሎ እንደሚያምን ገብተዋል እዚህ ውስጥ ብሄር ዘር የሚሉ አሳሳች ነገሮችን አውጥተ ማለት ነው ለእያንዳንዱ ኢትዮጵያ ልክ እንደ አትክልት ውሃ እንደማጠጣት ገብተዋል አካሉንም መንፈሱን የሚያበለጽገው ኢትዮጵያዊነት ነው ብሎ እንደሚያምን ሰሆነ ስትመለከተው በታሪክም ከሁሉም በላይ ደግሞ ወደፊት ሊሆን በሚችለው ኢትዮጵያዊነት ወደፊት ሊኖረው በሚችለው ሚና እና ደግሞ በዚህ ውስጥ በዚህ ሳቢ ውስጥ እንዴት ኢትዮጵያን ወጣቶች ሊታነጹ የተማሩ የጸዱ እንዴት አይነት ትውልድ ሆነ ሊቀረጹ ይችሉበት እንደነበር ስታስብ እና ዶናልድ ትራምፕ የኢትዮጵያን ሀብት ማለት ነው በቦንባይለውም ብለው ሲሉ ያመሃል ይሄ በሚታይ መልኩ ነው ምን ጆ ባይደን ከዚህ የበለጠ አላደርጉም ማድረግ ይሆናል እና ስለዚህ እንደ አድርግ ስለ ገንዘቡ የሚመጣው በሱ ነው አጠቃላይ ሽፋን የምታገኘ በሱ ነው ስለዚህ እነሱ የሚወዱትና የሚያግዙት ነገር ምንድን ነው ለምሳሌ ዩጎዝላቪያ ሄድ የዩጎዝላቪያ ፍርክስክስ ወጥቷል በዋነኛው የአሜሪካ ቦምብ ነው ያን ያደረገው ደስ ላይ ነበር ዩጎዝላቪያን በራሳቸው ችግራቸውን የሚፈቱበት መንገድ በዚህ በኩል የነሱ የሀይል ጨዋታ ባይሆን እንደ ሀገር አንድ ላይ ቢኖሩ ቢፈረካክስም የራሳቸው ጉዳይ ነው ያገባ ነገር ግን ማድሊን ኦልብራይት አሁን ሞታለች የማድሊን ኦልብራይት ጦርነት ተብሎ የሚታወቅ ሰው ጊዜ ዲሳይድ በአንተ ላይ በአንተ እና የአሜሪካ መሪዎች አሜሪካ እንደዛ ናት የአሜሪካ ሴናተሮችን ስብሰባ ተከታትለ ታቃለ ስሮም ያውን ዲሞክራሲ እንደዚህ ምናምን የምትለው በትክክል እንደ ዓለም እንደ ዓለም ፓርላማ ነው የሚያዩት እንደ አለም ፓርላማ ግብቷል ማለት አለምን የሚገዛ ሴናተሮቹ የዓለም ሴናተሮች አድርገው የሚያዩት ሲወከሉ የቴክሳስ ሴናተር ሊሆን ይችላል ግን በዛ መድረክ ላይ ሲነጋገሩ የምትሰማው የዓለም ሴናተር ነው ለምሳሌ የሚያውቁት እንደምታውቀው ፖለቲካውን ስታይ አንደኛ ሎቢ ማድረግ የተፈቀደ ነው እዛ ገንዘብም ከፍለ በምንም አይነት ፕሮስቲቱሽን ፕሮስቲቱሽን የሙያ ፕሮስቲቱሽን ሊሆን ይችላል በገንዘብ መግዛት እንዚህ የመሳሰል ነገሮች ሎቢ አድርገን? አንድ ሁለት ሴናተር ከያስክ ማን ምንም ሆነ ሀሳብ የአሜሪካንን ድጋፍ የምታገኝበት መንገድ ይፈልጋል እንዴት አድርጎ የአንድ ሰው ጣፈንታ ኦልብራይት እንደዚህ አሜሪካ ኢዝ ሮም በዚህ ማንም ሰው ራሱን ማታለል የለበትም አሜሪካ ኢዝ አዘመን አይሮም እንደ አሜሪካ ዲሞክራቲም በለው ሪፐብሊካን በለው ና አሜሪካ ውስጥ የሚሆነው ነገር አሜሪካ ውስጥ ስልጣን የሚይዙ ሀይሎች በጣፈንታን ይወስናሉ ቤዚክ የሆነ በጣፈንታን ይወስናሉ ስለዚህ ይህንን አይነት አስተያየት መስጠት እኔ እንደ ካለማወቅ ነው መቆጥ ነው ኢንፋክት ለእኛ ጆ ባይደን ተመረጠ ማን ነው ትራምፕ ትራምፕ ተመረጠ ያው የሚያደርጉትን ያደርጋለኛ የሚል ኮ እሱን አላቅም ግን እንደ አለም ዜናነቱ እና ቢያንስ አሁን የዩክሬን ጦርነትን መሰረት አድርገን እንኳ ማንኛውም ጦርነት ስለሚጎዳን ስለ አሜሪካኖች ማውራት አለብ እንጂ ለምሳሌ ቪላዲሚር ፑቲን የተመረጡበት ምርጫ ነበር በዚህ መንገድ አንድም አልሰራም አልተወያየንም ብዙም ሲወራም አልተሰማም አዎ እዛው ሩሲያ ውስጥ ተጀምሮ ሩሲያ ውስጥ የሚያልቅን በዛው በአካባቢ የአሜሪካኖች ምርጫ ግን አለምን ይነካል በዚህ የተነሳ ነው ወደ ዛሬ ጨዋታችን ስንሄድ ማለት ሌላ መሆን ሌላ የሚል ነው እና እንግዲህ ጆ ባይደን ጣታቸውን ዶናልድ ትራምፕ ላይ አይኑን እስከ አይናቸውን ለማውጣት በደረሰ ሁኔታ ሲናገሩ የነበረበት ጉዳይ ዋና ይሄ ነው በዶናልድ ትራምፕ ላይ ሀይ ሞራል ግራውንድ ይዘው ሲናገሩ ይዘው የነበሩት እኔ ለአሜሪካውያን ና ለዲሞክራሲ ነው በዚህ በስተርጅና እድሜ ተነስቸው የመጣሁት አንተ አሜሪካን እንምታዳፋት እጅ ልታስገባት ለራስ ነው ነበር ያሉት አሁን ዛሬ የመጣው ጥያቄ ስለ አሜሪካ ሲባል እባኮ ገለል ይበሉ የሚል ነው ያ ቢናገሩ እንደዚህ ቢሆኑ ምናምን ተብሎ በስፋት ሲሰራ የነበረው ነገር በሙሉ አብቅቶ አሁን እርስ እፎይ ብለው ይቀመጡ አሁን ጥያቄ ይሆናል መልክ ልጁን ቀብሮ። ሀዘንተኞች እየደረሱት ነው እና ሀዘንተኞቹን ያል እና ያል በኋላ አህዮች መሄድ አለብን የህጅበ ልጁን ቀብረዋል ባንድ በሀዘኔ ጊዜ በልጅ አልቀበም ብሎ ይፈጀላል መሄዱ ይቀላል ተባብለው ነጠላ ዘቅዝቀው ሄዱ እና ሄዱና ያንን ጋራ ዞሮ ምን ጥቁር ቢበሉ ነጭ ነው ክሶ ያንን ጋራ ዞሮ ይሰማል ድምጦ አሁን የእርስ ልጅ አሁን የእርስ ልጅ ምን አገኘብ አሉ በሁለት እንባ የሚያስመጣ ነው ብዙዎች አለቀሱ እና ያጅቦ ያው እዛ ሆኖ ያላዘን ላይ ነው እና በሙሉ ትሚዋ አንዶ ወንደል እያሉ ሲገባ ይቷ እዛ ላይ ሆኖ ማልቀሱን ማልቀሱን ጥሮ አልቅሰሻል የሁሉ አዘንተኛ ምን ይብላ ብለሻል አላ ሲል ናዮቹ ናይት ተመካከሉ ትራራረምና በኋላ የከፋ ነገር ሳይመጣ እንዲ ቢያንስ ለቆስ እንዲሆናቸው ዱለት አንዳንድ ንከምፈላቸው ንስጥ ብለው ፈቃደኛነታቸውን ገልጾ ይላሉ ከዛ እየመጣ አንዳንድ ከንፈላቸው ተወስዶ ለቆሰበ ተደረገ በዚያው ሄደ እና ሰልስት መድረስ አለባቸው ያን ካልደረሱ ደግሞ ታቃል ስለዚህ ፍርጃ ነው ለሰልስቱ መጡ ርያ ነው ሲመጡ አንተ የእንግዲ ወገኖቻቸው አንተ ዘንብላችሁ ታ ትናንት ኔ ልጅ ሞቶ ጠቅላላ እየሳጉ ይመጣለች ከዚህ ተወስዶ ማለት ነው እና በላቸው አያጅ ሳታማኝ ብላኝ ይባላል ትላይ እና ምንድን ያነሳሁት እዛ ሞራል ግራውንድ ላይ ቆመው ይሄን ያሉት ገብቷል እኛም ስማግ ይሄ ለአሜሪካ ዲሞክራሲ ኤግዚስቴንሽል ትሬት ስጋት ነው ለአሜሪካ ያሉ ዶናልድ ትራምፕ ማለት ነው እሱን ሊያቆም ነው እንዴት አነጀግርነት ነው ጅስሜ እየተንቋቋ ባለችኝ ትንፋሽ ከአሜሪካ ፊት እሞታለሁ ብለው የወጡ ሰው ናቸው ዘግበ ነው አልሰርተ ደስ ይላል እሱ እኮ የማይወዳደር ቢሆን ኖሮ ይህም መወዳደር አልፈልግም ነበረ ኢቨን ብለዋል አሁን እንዲህ ያሉ ሰው አሁን በትናንት ዘገባችንም ላይ ሰዎች አሁን ገብተው ያዩታል ሰርተነዋል አንዳንድ ዲሞክራቶች አፋቶ መናገር ጀምረዋል ሌሎቹ ደግሞ ስማቸውን እየደበቁ መናገር ጀምረዋል ይህ ነው ምን እንደተፈጠረ ጆ ባይደን እንግዲህ ረጅም አመት የቆዩ በሴናተርነት ብዙ አመት የቆዩ ናቸው ከዛም በኋላ እንግዲህ ስልጣን ላይ ወደ ሁለት ዓመት ያሉ ሰው ናቸው በኦባማ ጊዜ ምክትል ናቸው አሁን ፕሬዚደንት ሆነው ተመልከቱ ቅድም እንዳልኩ ከእሳቸው ጀርባ ብዙ ጥቅሞች አሉ የአብሮ የዲሞክራቶች የዲሞክራቲክ ፓርቲ ጥቅሞች አሉ እና ሰው እድሜያቸው ብቻ አለም እኛ የራሳችን የምናየው ጆ ባይደን የ81 ዓመት ሰው ስለሆኖ አይደለም ግብቷል ከ81 ዓመት ሰው በላይ ናቸው በተግባር አንዳንድ ሰዎች የሳቸውን ያህል የመናገር ችግር የማይገጥማቸው የ81 ዓመት ሰዎች አሉ 81 ዓመት ሆነው ደና እርገው የሚራመዱ አሉ ገብቷል የእሳቸው ከ81 ያለፈ ነው እንደም አንዳንዶቹ ዲሜንሽያ ነው እያሉ ምንድነው በርጅና የመጣ አሁን ይሄ ለምሳሌ አንድ ነገር ለትኩር ብለው የማይነቀሉት ነገር ብዙ ጊዜ ስነት ጆክ ብዙ ጊዜ ወደ አንዱ ስ ምን ማድረግ እንዳለባቸው የመደናበር እንዴት ነው እንጂ ሰው እንዲ አልነበሩ በተለይ ይነው ነገር አለባቸው ስለዚህ አሁን እኚህ ሰው በዚህ ስልጣን ቦታቸው ላይ ሊቆዩ የማይችሉበትን ሁኔታ ግድ ያደረገው እድሜያቸው ነው በለው ቢያንስ ይሄ ነገር እስካሁን ማንም አንስቶባቸው አያውቅም? ከውጭ አሜሪካ ምርጫ ታ ሽማግሌዎችን ምናምን ይባላል እንጂ በራሳቸው ራንክ ውስጥ ይሄ ጉዳይ ተነስቶ ያቅም ጆ ባይደን እድሜያቸው ስለማይፈቀድ ለመንገለል አይሉም ለሌላ መድረኩ እድሉ ለምን አይሰጡም የሚል ማለት ነው ያቺ ሀሙስ ላይ ተደረገችው ፍልሚያ እንትኑን ገለጸችው ምንድነው ይባላል ድካማቸው ቡሹ እንደቀደችው ገባ አሁን እኔ እኔም በግል ጠይቀኝ በግል አሁን በእንት ምንድነው ያየው በለበት ላይ ነው ምነግረው እሺ ከዚህ ቀደም የነበረኛ አመለካከት ባይኖር በዛ ደቂቃ ይተነሳ የተለየ ምክንያት ሆኖ ጆ ባይደን ገለል ማለት አለባቸው የሚያስለኝ ምንም ምክንያት አልተፈጠረም ያቺ ዘጠና ደቂቃ እሳቸውን ልትወስን አይገባም እያልከ ነው ከዛ በፊት የነበሩ ለእኔ ጆ ባይደን ሁሌ ከዋይት በህይወት ይወጣሉ የሚል ጥያቄ ሁኔታ በስልጣን ላይ ተፈጥሮዊ ማረፍ

አንተ ውሮ ሆነ የዱርዬ ድመት ያክል ሞራል የሌለ ብለውታል የኔ ልጅ አደለም ላንቁሳ የኔ ልጅ አደለም እንደዚህ አንተነ የተወሰነ ቦታ ላይ እንትን ነበራቸው አሁን ያ ዛ ዴ ምንድነ ይባለው የመጨረሻ ስትሮ ይባላል የመጨረሻ የግመሉን ወገብ የሰበረችዋ በዚህ መንገድ ከሆነ በፍጹም እንት ይሄ ጥያቄ መነሳት የነበረበት ጆ ባይደን አንደር ኖ ሰርከምስታንስስ ለሁለተኛ የስልጣን ዘመቻ የዲሞክራቶች እጩ መሆኑ አልነበረባቸው ፕራይመሪው ላይ ጭምር አስቀድመው ማለት ነው እሳቸው የናድርገው እሳቸውን አዘጋጅተው ሌላ ሰው ነው ሊያካሄዱ ይገባል የሚል እምለት ያለኝ በበኩል ነገር ግን በዲሞክራቶቹ ወገን ይሄን ለማለት አይቻሉ አሁን እንደምታየው ሰውየው ሰውየው ኢኖ ተጠረቀቀለ እችላለው ስካሉ ድረስ ነገር ግን ውስጥ ለውስጥ ግን ይሰለሰሉበት እንደነበረ የምታውቀው ሐሙስ ለፊያ ነገር ሲፈጠር ሁሉም ተመስገን ያለው አሁን ቀስ እያለ መጋጀ እንዴ በቃ ወደ ምን ነገር ይወጣ ነው ነው ያለው ማለት ነው። እንጂ እንደዚህ አይነት ስሜት ከዚህ በፊት አልነበረም ማለት ግን አይደለም። እንዴ እኛ እኮ ፕሮግራም ላይ ራሱ በጣም በተደጋጋሚ እኮ ሰርተነዋል አንስተሃል አንተ ምክንያቱም ይሄንን አራት አመት በምክትሉ እንሰራለን ብለው አስበው ካልሆነ በስተቀረ በራሳቸው ገብተው ይወጣሉ እንደው ኢኖ ኢኖ አልኩ እንዲቀላል አይደለም አየ ሰውየው ተወዳድሬ ለሁለተኛ ስልጣን ዘመን ይዛለ ብለ በሚያምኑበት ሁኔታ ተነስቶ በተለይ የቅርባቸው ንትኮንክ ነው የተለያዩ ነገሮች አሉና ይከብዳል የሆነ እንትን ይፈልጋል ያቺ የሐሙስ መድረክ ያችን ሰጠቻቸው እንዲህ ሊያሳምኑ በዚህ ደረጃ ከተሄደ ከዚህ የበለጠ እጅግ አሳፋሪ ማለት ነገሮች ነበራቸው ሙስ ለት ከሆነ እጅግ በጣም የተለያዩ መድረኮች ነበራቸው ስለዚህ ግን ያቺ ሀሙስ ለት የሆነችዋ ነገርምድው እድሉን ሰጠች አሁን በሰፊው ይሄ ነው የሚባለው ይተኩ ይልቀቁ ይተኩ የሚለው ነገር አሁን ሰደድ ሰዓት እየገባ ነው ያለው አሁን ይሄ ነገር እንትኖ ሲከፈስ ደግሞ ከጀርባ እኛ አሁን መግባት ያለብን የሚሉ ሀይሎች አሉ ማለት ነው ስለሚያቀጣጥሉ ቴክ ት ፍሮም ሚ ብዙ ሩቅ አይደለም ራሳቸውን ነው ባማ በጆ ባይደን በኩል ምንም ለውጥ ከሌለ ማለት ነው ከጆ ባይደን ማትመጣ ከሆነ በቃ ሌሎች የምትለዋን ነገር እየጠበቁ እየጠበቁ የሚያዩት ምልክትና ፍንጭ በሙሉ የማይሆን እየሆነ ኬዲያ ይገርማል እና ኦባማ ሁሉ ኦባማ ነው እንግዲህ ትልቁ ከጀርባ ያለው ሰው ትከሻቸውን ይዘው ባይደን ላይትት ግደላ በኔ ረባ ማለቱ አይቀር ግን ይቻላል ከእሳቸው ካልፈቀድ ማገድ አይደለም እኮ አሚን መምከር ባይደን እና በእሳቸው መካከል ያለው ግንኙነት ስፔሻል አንዱም የሪፐብሊካኖች ቁጥር አንድ ጠላት ያደረጋቸውም እኮ ባናው ኦባማ ከውስጥ የሚታያቸው ኦባማ ነው በሳቸው ውስጥ ሆኖ የኦባማ ዘመን እንደቀጠረ ነው የሚያዩት ስለዚህ ዋና ከኋላ ያለ ሀይል ተደርጎ ነው የሚታየው እና በብዙ መንገድ ደግሞ እውነቱን ለመናገር ሀይልም አቅማቸውም ነው በጣም የሆነ የፖሊሲ እንትን አላቸው ስለዚህ እዚህ ደረጃ ሊደረስ ይችላል ለ ይሄም ሆነ ይቀበላሉ አውቶማቲካ ማለት አለ መቀበል መቀበል የሳቸው ጉዳይ ነው ነገር ግን ይ የአሜሪካ ጣፈንታ ያለበት ሁኔታ ያሳያል አሁን ምንድነው አዲሱ ነገር አሁን ድምጾች እዚህ ጋር እየተሰሙ ነው እዚህም እዛም አሁን ለምሳሌ እናንተ ስናወራ የዲሞክራቲክ ጋቨርነርስ ሀገር ገዎች ማለት ለምሳሌ ምን ማለት ነው ካሊፎርኒያሁን አገረ ገዢ ዲሞክራት ነው ልክ እንደዚህ የተለያዩ ሴቶች ላይ ዲሞክራቶች አገረ ገዢ የሆኑባቸው እነዚህ አገረ ገዢዎች በዋይት ያደርጋሉ ተብሎ ይጠበቃል እና የሚገርም ብዙዎቹ እንደዚህ ሀገረ ገዎች ወዳቸው ውስጥ የሚብላላው ነገር ወይም ከዋይትስሁን የሚጠብቁት ነገር ገለልልል ነው የሚል ነው ነው መስማት የሚፈልጉት ግን ዋይታው ስለምንሰበሰባቸው ደግሞ ሌላ ነገር ገብቷ ይሄም ባይሰሙ ሳይተለፍሱ ነው የሚወጡት ለምን እሳቸውን ላለ ብዙ ነገሮች አሉ ምክንያቱም ከቀጠሉ የሚል ነው አሁን ድራማው ጆ ባይደን ገለል እንዲሉ ነው እና እሳቸው ገለል እንዲሉ የሚለው ነገር ደግሞ ሲከፈት ማን ይግባበት የሚለአለ ማለት ነው አሁን እዛ ውስጥ ለውስጥ አድርጎ ሁሉም እርስበርስ የሚተያይ አለ ቀላል ነገር አይደለም የፍቅር እሳትና የስልጣን ጥም አይጠፋም አይጠፋምይሄ ከባድ እ ነው አሁን ዘሌተስት ምክትል ፕሬዚደንቷ ማለት ነው እኔ ድንገቴ ወይዘሮ ድንገቴ ነው ምላቸው ብዙ ትን ሊሆን ሴትያ ጠቃሚ ግ ነው እንደዚህ ህግ ውስጥ ያሉ ናቸው በእውነት በብዙ መድረካ በሚናገሩት ነገር እና አናኔ ፖለቲካ የሚገርም ነው በቃ በቀላሉ የሚገርም ነው እና ሴትያ ለዚህ አይጠበቁም ገብተዋል በምክትል ፕሬዚደንትነት በተለያዩ መድረኮች ያላቸው አፈጻፀም ማንም ሊያ በሚችለው ደረጃ በጭራሽ በጭራሽ ምክትል ፕሬዚደንት ናቸው ምን የሚመጣ ጉዳት ገባ አሁን እኚህ ሴት የዩናይትድ ስቴትስ አሜሪካ ፕሬዚደንት እንዲሆኑ ማሰብ አብዘርድ የሚገርም ነው ግን እሳቸው ብቻ ላይሆኑ ይችላሉ በዚህ ቦታ ላይ ሆነው መቀጠል ይቻላል እሳቸውም ቢቀመጡ ሁሉ ነገር ይሄዳል ገብተዋል የሴትየዋን አለማወቅ ጥቅሞ አድርጎ እሳቸውን እያለባበሰ ከውስጥ ይሄ ዲፕ ስቴት ይፈጠራል ገብተዋል እሳቸውን ከፊት አድርጎ ትንሚል እንደዚህ በይ በቃ ከሰማይ እየወረዱ ትርሶ እያለ ምንትል ይኖራል ያሉ ችግሩ ገና አሁን እሳቸው ጋዜጠኛ አምራቻቸው ዝግጁ ንሆት እንደ አሜሪካንን ለመምራት ስትል እኔ ማቃው የእኛ እጩ ጆ ባይደን መሆናቸው ነው አራንጥ ብለው ገቡ ማለት ነው ገብተዋል አድርጎት ነው እያሉ ነው ብልባቸው ገብተዋል ስለዚህ ውስጡ ብዙ ጭዋት አለሁን ገብተዋል ብዙ አቆበቆበ ኃይሎች አሉ ነገር ሂላሪ ክሊንተን አበቃ ብለው ደምድመዋል እርማቸውን አውጥተው ባቸውን ፍንጥቅ አድርገው ገብተዋል እሳ አሜሪካንን እኮ እንደ አጤሚሊክና ተጌጠ አይቱ የመሩ ናቸው ራሳቸው ችለው መሪ መሆን የሚችሉ ነበሩ ሁለቱ ጥምረታቸው ማለት ነው በታሪክ ስትመለከት ሁለቱም እራሳቸውን ችለው መሪ መሆን የሚችሉ ናቸው ቢል ክሊንተን እና ሂላሪ ክሊንን ላሪ ክሊንን የሂላሪ ክሊንተን አድናቂ አና ወዳቸለ ማለት አ ፖሊሲያቸውን ምናምን ነገር አለው ግን ብቁ ናቸው ብቁ ናቸው እና እ አሜሪካ የሴት ፕሬዝደንት እጅ ከነበርባት ጃጅ ፕሬዝደንት ሂላሪ ክሊንተን ነበረ መሆን የሚችበታ በኮታ እንደዚህ በሚል አይደለም በችሎታ በሜሪት የምትሄድ ነበራቸው ሂላሪ ክሊንተን ዝግጅቱም ነበራቸው ሂደቱን ሄደዋል ብል በፊት ደጋግሜ እንዳልኩ እኔ ተዘርፈዋል ነው ነው ኦባማ ዶናልድ ትራምፕ ሂላሪ ክሊንተን እነዚህ ሁለቱ የሂላሪ ክሊንተንን በማንኛውም መመዘኝ ለእኔ ሂላሪ ክስተት በክስተት ነው የተሸነፉ ይመጣል ባልጠበቁት በደራሽ ወንዝ ነው የጠረጉት ምክንያቱም ንግግሩ እሱን ታሪክ ሰርተናል አንድ ከባጭ ጊዜ ውስጥ እኮ ነው አንድ ኦባማ ኦባማ እኮ ሱናሚ ማለት ነው ወደ አንቱኒ የመጣ ማለት ስለዚህ ያንን ሊቀበሉ ይችላሉ እንዴት አንጌታት ምን ጉድ መጣብኝ ነው የሚሉት ግን በዶናልድ ትራምፕ ኬስ እንዴት አድርጎ ነው ዶናልድ ትራምፕ ይላል ክለቲያ ያሸነፈ በሁልባቤ በህዝብ ቁጥር በህዝብ በብዛት በመመረጥ በብዙ በልጠውታል ግን እነዚህ ለመመረጡ ወሳኝ የሆነ ድምፅ ያላቸው ስዊንግ ስቴት የሚሏቸዋሉ በነዛ ብልጫ ነው ጆ ባይደን ያሸነፏቸው የሚገርመው ለራሳቸው ለጆ ባይደንም ይቅርታ ለራሳቸው ለዶናልድ ትራምፕ አንዳን ዶናልድ ትራምፕ ዶናልድ ትራምፕ አስገራሚ ነበር አልጠበኩም ያሉ ራሳቸው ዶናልድ ትራምፕ ምክንያቱም ሂደቱ የነበረው በሙሉ የሂላሪ ክሊንተን አሸናፊ በህዝቡ ህዝቡ ወጥቶ ድምጽ በሰጣቸው የህዝብ ቁጥር ሂላሪ ክሊንተን ነበሩ ለሚያሳዝ ነው እና ያንን ሽንፈት የተቀበሉበት ግሬስ አሜሪካንን ዲፋይን ያደረጋል የአሜሪካ ዲሞክራሲ ማለት ያ ነበረ ሂላሪ ክሊንተንን ሆኜ ያላቋረጠ ለሁለ ፍልሚያ ውስጥ ዚህ ፕሬዚደንት በማንኛውም መመዘኛ ነው ምነግረል በተግባርም እንደታየው ድም አለም በመራጭ ህዝብ ድም አለ የምታደርገው የዛ የፖለቲካ ሲስተም ሁኔጣ አላቸው ሁን ኖሮ አሜሪካውያን ትሆንልን ባለት መንገድ ሂላሪ ክሊንተን ነበረው የአሜካ ሬዚንትእና ዶናልድ ትራምፕ ከመናደፍና ንትን ከማለት የተለየ ብዙትን አልነበራቸው በዶናልድ ትራምፕ ን በኪል የኦባማ ክስተት ነው ብያ ሱናሚ ነው እዛ ውስጥ ተደፍቀ ውሳቸውም በስ ገበርኩ ብለው በጸጋ ሊቀበሉ ይችላል የዶናልድ ትራምፕ ግን በሚበር መኪና ከመገጨት ውጭ እኔ ሂላሪ መሆን አልፈልግም ያን ምሽት በሲኤንኤን በምንም ፕሮጀክት እየተደረገ ውጤት ሲገለጽ ሂላሪ ክሊንተን ተሸልፈዋል ዶናልድ ትራምፕ ነው የሚለውን እንኳን ለራሳቸው ለሂላሪ ክሊንተን ለእኔ ለራሴ ያስደግረው ነበር በፍጹም አስቸጋሪ ነበረ ያንን ሽንፈት የተቀበሉበት ግሬስ ይደንቃል ያ ነው ዲሞክራሲ ማለት ያ ነው ለተዘረጋው ለቆሙለት ይበይነን ብለው ቃል ለገቡለት ህገ መንግስት መኖር ማሳየው ይሄ ሂላሪ ክሊንተን ይህንን ማሳየት ይችለዋል። ምኒቱ ፍጡር ናት ነበረ የሚሉት ዋናቸው ዶናልድ ትራምፕ የእሳቸው ደጋፊዎች ሎከር ሎከር እሳራት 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 ነው የሚሉት አስራት አለው ነው ስልጣን ሲዝ እያሉ የሚይዙት ምንደው ምን ነበር የሚሏቸው ምን ትፍጡር ነበር የሚል ያኔ ግን ደውላ ሚስተር ማን ነው ዶናልድ ትራምፕን እንኳን ኮንግራጁሌሽን ኮንግራሌሽን ብላለች ላሪ ክሊንተንየ ቅድም ያነሳ ነው ያለ ማለትና መሆን ያማል ሂላሪ እንደሆነ ያም ማል በእውነት አንዳንድ ጊዜ እኮ ሰዎች ወደው አይደለም እኮ ያስተራወቀን በጣም የምወደው ማለት ነው በጣም የምወደው እና እኔ እንደዛን ነው የገባኝ ብዬ ማስበው ማለት ነው ብዙ ሰው በዛ መንገድ አልተረዳው ሊሆን ይችላል ራሷ ማስቴር በዛ መንገድ አላለች ሆና ግን አስቴር እስኪ ጣና አጭሱ የሚል ዘፈናለ እስኪ ጣና እና ሀረርጌ ቢቃጠል አይታይም ምናምን ሳንት እንደዚህ ና ግጥማ አላትና እስኪ ጣናጭ ስትልና ሚለው ራሷ ድምፃን እያብረከርከች ምትልበት አለ አንድ ቀን መላ ይጠፋል በዚህም ብታደረገው ምክንያቱ ግልጽ አይሆ አልሆን ይላል በራስህ በሚሆንበት ጊዜ በቃ ከቁጥጥር ውጭ የሆነ በአንተ ላይ የቆመ ነገር ያለ በአንተ ላይ የተነሳ ያለ ይመስላል ሂላሪ ክሊንተን በዛን ጊዜ ሊሰማቸው የሚችለው ማድረግ የሚችሉት ገብተዋል ገብተዋልብዙ ጊዜ ከና ማዳ ውስጣን የሚልጥ ነገር ሲኖር ቡናን ስታፈላ ማለት ነው እጣን አደራርጓ ይለያል ሌላ ጊዜ እንደዚህ እንደዚ አድርጋ ነጣንንታጋለች አሉታጌታ ታደርጋለች ማለት ነው አባሪ ነገር ገብተዋል ታደረጓ ት ጣና ጭሱ የሚለው ነገር ሂላሪ ክሊንተን ጣና ጭሱ ሞመንት ነበር ዶናልድ ትራምፕ ጣዩ የዩናይትድ ስቴትስ አሜሪካ መቀበልያ ነው የሚሉትን መሆን ማለት ያነው አሜሪካንን ከፍ አድርጎ አሜሪካን የምትመራበት መረና ህገ መንግስት ተገዥ ነው የህዝብን ፍቃድና ምርጫ አክብሮ ምንም ይሁን እሷ ለሂላሪ ለዶናልድ ትራምፕ ያላቸው አመለካ ምንም ይሁን የአሜሪካ ህዝብ የፈቀደው የአሜሪካ ህዝብ ይሁን ያለው ነው ሲሉ በሚገርም ሪስፔክት ዶናልድ ትራምፕን የመቀበል ግሬስ ነበራቸው ሂላሪ ክሊንተን ሺ ዶናልድ ትራምፕ የተሸነፉ ጊዜ አይታል 20 ጆ ባይደን ሲያሸንፏቸው ተጫረሯል አሉ ዣን ቤዴል ቦካሳ ናቸው ገብቷ ተጫረሯል ባሎዛ ሰብራችሁ ግቡ ምናምን ያሉይሄ ሆ ማየት አለ ስለዚህ አሁን አሜሪካ ወይ ሳቸው ነው የምታገኘው ማ ዶናልድ ትራምፕ አለበለዛ ደግሞ አሁን ጆባይደን ከፊት ለፊታቸው ያለው ጥያቄ እድሜ እና ጤናዎ አልፈቀደም እና ከዚህ አንጻር አባኮ ከመንገዱ ገለል ሊበሉና ለፓርቲውና ለአሜሪካ ጥቅም ሲባል የተሻለ አማራጭ እንዲወሰድ እድል ውስጡ የሚል ነው ይህን ስናገር እያዘንኩ ነው ዛሬ ትልቁ ዜና እንግዲህ ይሄ ሁሉ ሊሆን የሚችለው መነሻው ቤተሰባቸው መነሻው ቤተሰባቸውን ሲባል ዶክተር ጂልናት ቀዳማዊ ትመቤቷ ነች ቁልፉን ያዘችው ጆ ባይደን ካፋቸው ወጥቶ ራሳቸው ፈቃደኛ ሆነው ይሄን የማያደርጉ ከሆነ መፈንቀለ መንግስት ልታደርግ አትችል ምንም አይነት የለው በአብዛኛውን ፕራይሜሪ ያሸነፉ ናቸው እሳቸው እና ዶክተር ጂል ምን ያደርጉ ይሆን ለሚለው ፍንትው እያለ ወጥቷል መጀመሪያም እንደ ቤተሰብ የእሱ አማካሪዎች ናቸው እዛ ካምብ ዴቪድ ወስደው በስልጠና በላለበላሃ እያሉ ላዛኛ እያበሉ እንቅልፍ እየነሱ አድክመው አድክመው ሬሻውን ነው እንዲቀርብ ያደረጉት የሚል ስሞታ ነው ከቤተሰባቸው ተነሳው ስለዚህ ዛሬ የምትለወተው ቮግ የሚባል የፋሽን መጽሄት አለ የናሴ ካቨር ላይ እሳቸው ናቸው የሚወጡት ዶክተር ጅል ሰባ ነው ከባሪያቸው አንጻር በጣም በነገራቸው ላይ አለም አርጅቶ ሊል ይችላሉ በአሁኑ ሰዓት በስልጣን ላይ ያሉ የትልልቅ አገራት መሪዎች በአብዛኛው እዚህ ውስጥ ነው እድሜያቸው በሙሉ ሰባዎች ናቸው ለወጣቱ መስጠት አሁን ወደዚህ ወደ መካከለኛው ምስራቅ በትሄድ አይንና ናጫ የሆኑትና የዛን የክልሉ በእጃቸው ጨብጠው ያሉት የእስራኤሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን የተነያዩ ሰባ ናቸው አያቶላው ደግሞ ከሰማኒያ በላይ ናቸው የኢራኑ ከሰማኒያ በላይ ናቸው እነዚህ ሁለቱ የመካከለኛው መስራቀ ነጻ ሆዱን የያዙ ናቸው የቱርኩን ልጨምር ብትል እሳቸውም ከሰባ በላይ ናቸው ገብቷ ወደዛ ወደ ራሽያ ከሄድን ሰባ አንደኛውን ይዘዋል ቪላዲሚር ፑቲን ወዲህ ወደ ቻይና ብትመጣ እሳቸውም ሰባውን ሞልቷል በአንድ ዓመት የሚበላለቱት ጠቅላላ ሰባዎቹ ናቸው ስልጣን ላይ ያሉት አሜሪካ ስትመጣ ሪ አሜሪካ ወጣት ማግኘት አሁን እኔ እንደው በታሪክ መካስ ያለበት ሰው ካለ እኔ ሂላሪ አሁን ሂላሪ ቅድም እንግዲህ ዋናው ታሪኩ አበቃ የኔ ብለው እጣና ጭሰው ጨርሰዋል ድርግም አርገዋል እስኪ ጣና ጭስን አድርገው ፍቃ ራሳቸውን አረጋግተዋል ብለው ፋይላቸውን ከዘጉ በኋላ ሰባስድስት ናቸው ሂላሪ እድሜያቸው ስለዚህ ሳቸው ከበኋላ ሄላሪ እና ባራክ ሁሴን ኦባማ ሂላሪ ለፕሬዚደንትነት ባራክ ሁሴን ኦባማ የሚለው ነገር መጥቷል ይቻላልግን ልባቸው መምታ ጀምራል ው ውለሶስተኛ ጊዜ ሊቀርቡ ነው ማለት ለትልትላትችልም አሁን ጆ ባይደን ይዘውታል ጊዜ እሳስ ጊዜ የለም አሁን ናሀሴ ላይ ነው ይነሱ ናሴ ላይ ያንን እጩ በይፋ እጩ የዲሞክራት ፓርቲ ፕሬዚደንት ይ ተወዳዳሪ እጩ ብሎ ሲያደረጉ በዛ መድረክ ላይ ነው ያመሆን የሚችለው ኮዲዮ ነው ነሀሴ ነው አሁን ያለ ነው ሀምሌ ጁላይ ነን በእነሱ ጊዜ የለም ስለዚህ እያንዳንዱ ቀን በእውነት ነው መግደ እንደ አንድ ዓመት የምትቆጠር ናት አሁን አስገራሚ ነገር ምንድን ነው አሳዛኙ ብለሻል አሁን ሁሉ ድጋቻቸውን አጥፍተው ግን ያእጣን የጨሰበት ያ የሞተ ልብ ማለት ነው ማለት ጀምሮ ግፍቶትንም አለ ውስጥ ምንትን አለ ነገር ግን ይሄ ሁሉ ጆ ባይደን ቀጥሎ ምን ያደረጋሉ ነው እና ይሄን በተመለከተ ሴትያ በእውነት ዘጠኝ ቁጥር መስማር ነው ከባዱ መስማር ስንት ነው አስራ ሁለት ቁጥር የሚመታ እዚህ ዎግ ላይ ስለ ቀሚስ መተንተን አልችልም ግን ብዙ ሲሰነትኑ በጣም ፋሽኔብል ቀሚስ ነው ያደርጉት የሚት እዛ ላይ ሰባ ሶስት ዓመታቸው ነው መጠጥ ያሉ ቀጠኝ ያሉ ዶክተር ናቸው እንግሊዝኛ መምር ናቸው በአብዛኛው ሴትያ ሰባ ሶስት ናቸው አየ ምንድን ነው እሳቸውም አሉ አደል ገብቷል አሁንከ ብዙ ጊዜ እጃቸውን ባላቸን ይዘው የሚመሩ ናቸው የትም ቦታ ሲሄዱ አይቀሩ እና ዞር ባላቸው ተመለስ ተመለስ እንዲህ ያሉ አምራር የሚሰጡ ሴት ናቸው እና አሁን ምና እጣፈንታዊ ንግግርነው የተናገሩት ባሌ አሉ እዛ ቦግ ባሌማ በዘጠና ደቂቃ አይፈረድም የባሌን ፕሬዚደንትነት የባሌን ፖለቲካዊ ብቃት የባሌን አካላዊ ብቃት የባሌን መንፈሳዊ ዝግጁነት ንቃትና ብቃት በዘጠና ደቂቃ ድራማ ዲፋይን አታደረግም ብለዋል እና ነው ዲፋይን የሚደረገው መስከረም ላይ የሚገናኘው? መስከረም ማለት ከጆ ባይደን ጋር ትራምፕ ጋር ሁለተኛ ፍልሚያ የሚያደርጉበት ነው ለዛ እያዘጋጅቻቸው ከሆነ ኢሳያስ በጣም እያዘንኩ ነው ምገልጽ ነሀሴ ነው የዲሞክራቶች ኮንቬንሽን እጫቸውን የሚያሳውቁበት ስለዚህ ጆ ባይደን መርጦ ሊነስ ማለት ነው ሶማ የሚዘጋጁ ከሆነ ሶማ ያ ቻንስ የለም ከዛ በኋላ በአደጋ ምክንያት ብቻ ነው ሰው ሊተኩ የሚችሉት እንጂ ሌላ ምንም ነገር ሊያደርጓቸው ነው በጣም ከባድ ነውበጣምይሄ ከሆነ ዶክተር ጂ ላለች በዘጠና ደቂቃ ጨዋታ ነው የባለ የሚፈረደው ገብቷል ይህ ካንድዊት አሜሪካንን የሚወድ ለአሜሪካ ይቆም አሜሪካንን የሚምት የሚመሰው ነው ባሌ በአካልም በመንፈስም ብቁ ነው በዛ ቃበዘጠና ደቂቃ ነው የምትፈርደው እውነታቸው ነው ሎጂካል አለ ከዛ በፊት አንስተዋል ይሄንን ዲሞክራቶች አንስተዋል ወይ አላመሱ እናሁን ዘጠና ደቂቃ ያለው ነገር ይፈረዳ አሌ ማለስማማን በዚህ ደረጃ ከሄድን እኔ ከጀምሩ ምኝ ሰውዬ አርጅተዋል ብቻ ሳይሆን እርጅናቸውን የአባባስም ነገር አለ ብያል እንዲህ እንዳትል አንድ ዋይት ሀፍሶስ ያሉ ዶክተር አሉ እዚ ብሪፍኬ ዘሚገቦም ይወጡ ገብቷል ኢምፒኬ ብለዋል ኢምፒኬብል ኢንተርኢልሽ ብለዋል ሁሉ ነገር ይሰራል ብለዋል ይ ና ትንሽ ነገር አለ የሆነ ጋዛ አለ እሱ ናቸው ብሎክ ጨርሰ ስለዚህ አሁን ለምንድን ነው ከሙስ በፊት ራሳቸው ዲሞክራቶች አይደሉም እንዲህ ውይይት እንዲጠርባ በጣም ከዚህ በታሪክ ተወዳዳሪዎች በዚህ የምርጫው በዚህ ርቀት ምርጫው ገና ሀዳር ነው ሳ እንደዚህ ውድድር ገጥሞ አቁም የመጀመሪያ ሆነ በጣም ኤርሊ የሆነ ፕሬዚደንት ፉክክር እንደዚህ ሁለቱ ተገናኝቶ ድቤት ሲደረግ የመጀመሪያ ነው ይሄ እንዲደረግ የፈለጉት ዲሞክራቶች ናቸው ሀሳቡንም በዚህ ያመጡት ነው የሚሉት አለ ወስደውም እንዳልኩ ካምፕ ደቪድ በላለ በላ እያሉ አሰልጥነዋል ሰዋት ምንድነው ሆነ ሙስለት የተገኘው ሙስለት ነው የተገኘውኦኝ ሰው ከአሁነቱ አርጅተዋል ብለው ሙስለት የተገለጣላቸው ከሙስ በፊት እርጅናቸው አይታያቸው ከነበረ እንግዲያው ሌቦች ናቸው እኔም ዶክተር ጂል ነኝ ባይደን ይቀጥሉ ባይደ ይገርማል እውነት ነው የምንነጋገረው ሌሎች ዛሬ ረኝ ሰው የራሱትን ገለል ላርጉ አረስላ ቤሪካ አምላክ አረስላ ዲሞክራቲክ ፓርቲ አምላክ እያሉ ራሳቸውን በየአደባባይ እንግዲህ እየገለጡ አሁን ይመጡት በዜና ደግሞ እንከታተላለን እኛ ስማቸውን የአንድ የባለፈውን ጠቅሰናል እነዚህ ያሉ ሰዎች ለምን ሮብለት አላላችሁም የሚል ጥያቄ አለኝም ጆ ባይደን ይልቅ ሮብለት የተሻሉ ሰው ስለነበሩ ነው አይደለም ጆ ባይደን ማርጌታቸው እና ለዚህ በአለም መድረኮች ታይቷል። ያኔ ድምፃቸውን አላሰሙ ሁሉም ከሳቸው ጎንን የሆነ የሐሙስን ምክንያት አድርገው ከሆነ ግን በእርግጥም ዶክተር ጂል ያሉት እውነታቸውን እስከዛሬ የባለ እርድና አልታያችሁ ከነበረ እስከ ዛሬ ከባሌ እድሜ ይልቅ እንደም እድሜ ወይን ነው ይባላል ወይን ሲቆይ ጣፍጣላል እና እንደዛ ከነበረ ሀሙ ስለታረጀ የምትል ኮንም አልቀበለም ያሉት ሰቸው በዚህ ከሳቸው ጎነ እኔም ዶክተር እድ ነኝ ባሌ በዘጠና ደቂቃ ያፈረድም ስለዚህ በመስከረሙ መድረክ ላይ እናንተ ላዛኛ እያበላችሁ በበላ ለበለሃ እንደ አድክማችሁ እንዳደረጋችሁት ሳይሆን እኔ ራሴ ባሉበት ባ ተዘጋጁ ይቀርባል ያን ጊዜ እንፈረዳል የሚል አቋም ይዘዋል ግን የሚገርማ አማካሪዎቹ መከላከያ ሰጥተዋል እንዴት ያለ ነገር እንገጠመን ጠዋት ለስፖርት ከተነሱ በኋላ ሰውነታቸውን እንትን ካሉ በኋላ ቁርሳ ከበሉ በኋላ ነው እኛ ስልጠና የምናደርገው በዛ መካከሉም ደግሞ ረጅም ናፕ ረፍት እንዲያደርጉ አርገናል ረፍታችሁን እንዳይዛነፍ አድርገናል በጨራሽ ሐሙስ ደስ ላሳዩት ፍዘትና ብዥታ ምንም የኛ የለበትም በማለት ለማስተባበል ሞክረዋል ዶክተር ጅል ግን ውይይታችንን ለማጠቃለል በጣም መጣፈንታዊ የሆነ ቃል ተናግረዋል ባለቤቴ የባለቤቴ አሜሪካ ማስተዳደር የዓለም አስተዳደር ፕሬዝደንታዊ አቅምና ብቃት በ9ጠና ደቂቃ የአንድ መድረክ ለአንቲካ አይነካም እሱ ነው መለኪ አካላችሁኝ ደግሞ ለመስከረም እድል ስጡኝ ዩሲ ብሏል ሴትዋ መስከረም ላይ ከሄዱ ደግሞ ዲሞክራቶች ይሄ ቤተሰብ የሚባለው ፕሮግራም ላይ ጠላውን ጉግሳ እንደሚለው ዘሮ ቀለጠም ገብቷል ያችንትን ካለፉ ማለት ነሀሴን ኮንቬንሽኑ ዛ ካለፉ አላቸው ከዛ በኋላ እስከ መጨረሻው ጆ ባይደንን ተከትለው መሄድ አለባቸው ስለዚህ እንዲህ አይነት በቃላት በሞራል በብዙ ነገር የመመዘን ፈተና ውስጥ ናቸው ጆ የምንለው ለዚህ ነው እውነት ነው ሰዎች በተናገሩት ባሰቡት ልክ ይኖራሉ ወይ ዛሬ ላይ ጆባይደን እጣፋንታቸው እዚህ ላይ ወድቋል ወገኖቻቸው የፖለቲካ አቋማቸው ከሳቸው ጋር አንድ የሆኑ በሙሉ ገለል ሊበሉ ሲሉ ጆባይደን ባይደን ስለ አሜሪካ ሲሉ ገለል ይላሉ በቀጣይ የምናየው ይሆናል ይህ ከአለምነህ እንስማ ፕሮግራማችን ነው ከአለምነህ እንስማ ውድ አድማጭ ተመልካቾቻችን ፕሮግራማችንን ከወደዳችሁት ላይክ ሰብስክራይብ ሼር አድርጉ ልታበረታቱን ከወደዳችሁ ደግሞ ሱፐር በመግባት ልታበረታቱን ትችላላችሁ ይህ ከዓለምነህ እንስማ ፕሮግራማችን ነው መልካም ጊዜ መልካም ዜና ከአፍሮ ሆሊላንድ አስጎብኝ ድርጅት ጌታ ያረገበትን የርገት በዓል በደብረዘይት ተራራ በኢየሩሳሌምና ክብር የጌታን እርገት በሰኔወር የናሴን ፍልሰታ ደግሞ በደብረ ታቦር በቦታውና ክበሩ በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን እናንተም ወላጅ ዘመድን ጋብዛችሁ ይመረቁ የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለ ሆኖ ስጋት አይግባዎች የርገት በዓል ቅርብ ስለ ፈጥኖ ይመዝገቡ አፍሮ ሆሊላንድ አስጎብኝ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 1818 በዋትሳፕ ለምትደውሉልን ደግሞ 0930 01 1998 አፍሮ ሆሊላንድ አስጎብኝ ድርጅት